ባንኮች ህብረተሰቡን ተጠቃሚ የሚያደርጉና የፋይናንስ አቅርቦት አማራጭ የማግኘት እድሎች ማስፋት እንዳለባቸው ተገልጿል። የተገለጸው የኦሮሚያ ህብረት ስራ ባንክ ቆጥቦ ለተጠቀሙ አርሶ አደሮች ደንበኞቹ አዘጋጅቶ በነበረው የመጀመሪያ ዙር የሽልማት መርሃ ግብር ላይ ነው። በሽልማት ፕሮግራሙ ላይ የተገኙት የኦሮሚያ ህብረት ስራ ባንክ የፋይናንስ ፋክልቲ ማኔጅመንት ምክትል ፕሬዝዳንት አቶ ጋዲስ አማሞ እንደገለጹት አሁን ላይ የደንበኞቹ ብዛት 8.1 ሚሊዮን የደረሰ ሲሆን በቀጣይ አርሶ አደሩን የፋይናንስ አቅም የማጎልበት ስራው ላይ ትኩረት ሰጥቶ እንደሚሰራ ማመላክተዋል። የሀገራችን የፋይናንስ ተቋሞች እስከዛሬ ከሰራነው ይልቅ ከፊታችን ህዝቡ ላይ የምንሰራው ለሀገሪቱ ኮንትሪቢዩት የምናደርገው መጨመር አለበት የሚል ነው። በአጠቃላይ ስትራክቸሩን በማስተካከል የግብርናና የኮኦፕሬቲቮችን የማህበሮችን እዛ ዘርፍ ላይ ብቻ ለመስራት ትልቅ ትኩረት በመስጠት እየተንቀሳቀሰ ይገኛል። እኛ ያቀድነው ገበሬው ጋር ወይንም አርሶ አደሩ ጋር ቤቱ ድረስ ስራው ቦታ በመድረስ የሚያስፈልገውን የፋይናንስ ፍላጎት ማዳረስ ማሟላት የሚል ነው። ፕሬዚዳንቱ አክለውም አርሶ አደሩ ምርቱን ለማሳደግ የሚጠቀምባቸውን ግብዓቶች በበቂ ሁኔታ እንዲያገኝና የፋይናንስ አቅሙን ለማሳደግ የሚረዱትን አማራጮች እንዲያገኙ ባንኩ እየሰራ መሆኑን ተናግሯል። የኦሮሚያ ህብረት ስራ ባንክ በቀጣይ ሁለተኛውን ዙር የአርሶ አደሮች ይቆጥቡ ይሸለሙ መርሃ ግብር እንደሚያካሂድም አስታውቋል።